እኔ ሞተር እየነዱኝ ተቀበለኝ። አራቀልኝ በስመ ማርያም ወሰል ወሰል። ኧረ ዳ ይሁላችሁ እዚህ ሀገር እንዲህ ነው። በመኪና ተከተሉኝና በቃ ስለተወጡ አይደል? What happens next is deeply disturbing. The cyclist attacks the car with a foot-long knife. What's good YouTube everybody? Day nachu. ዛሬም ግዲ ቀውጢና ባንግ በሆነ ቪዲዮ ተመልሼ እመጣቻለሁ። ዛሬ ለየት ያለ ቪዲዮ ነው ይዤላችሁ የመጣሁት። ዛሬ ከጀለሶች ጋር ነኝ ማለት ነገር ያበደ ቪዲዮ ነው ይዤላችሁ የመጣሁት። የትም እንዳትሄዱ ላስተዋውቃችሁ። መጀመሪያ ማን ከባባድ ፍጥረቶችን ማለት ነው ላስተዋውቃችሁ። እዚህ ጋር ማን አለ? ማን ይገ እስራኤል አለ። ማን እስራኤል ነው እናች? ያ ማን የሎክስን ተፋፋ ጋር ደግሞ በእጃለች ዛራ ዲዬ ልጆች። ለማንኛውም ዛሬ ያበደ ቪሎግ ነው ይዤላችሁ የመጣሁት። የትም እንዳትሄዱ። ሜክ ሹር ሰብስክራይብ ላይክ ሼሪንግ ጎዳ ያው ሲምፖ ሼሪንግ ጎዳ አንተ ምን ናችሁ? ላይክ ሼር ሰብስክራይብ ማድረጋችሁ እንዳትረሱ። አይታችሁት ማታውቁትም ቪሎግ ነው ዛሬ ማሳያችሁ። ከቻላችሁ ምናምን እንደዚህ አይነት አስገባው እንደዚህ አይነት ቴብል ትሬን ውስጥ ተይዞ ተገብቶ ይታወቃል። ዛና ፈታ እንዳለ ለየት ያለ በቃ ለየት ያለ ቪሎግ ነው ዛሬ ይዤላችሁ የመጣሁት። ለማንኛውም የትም እንዳትሄዱ። ብላታ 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 አሁን ያለነው ክሮይደን ነው። እዋዋ ማንንም አንሰማ። ኬፍሲ ተቀበረው። አይ የምር በጣም ያስፈራ ሰፈር ነው። ይገ የሌለ በጣም ያስፈራ ሰፈር ነው አሁን ያለነው። እዛ አንድ ጀለሳለች እሷን ልናነሳ። አሬ ብሳሌ ብቻውን በትሬን ወደ ሌላ ሰፈር እየሄደ ነው። ያበደ ቪዲዮ እግዚአብሔርን ሲሪየስሊ ለንደን ላይ ማንንም ሀበሻ አድርጎት ማያውቀው ቪዲዮ ነው ዛሬ ማሳያችሁ። ይገርም። ለማንኛውም ያ ጀስ በቃ ፍሪስታይል ቪሎግ ነው። ዝም ብዬ ጭብዮ ምናምን ነገር አሾፋችኋለሁ። የለንደን ዱርዬ ጀማ እግዚአብሔርን ተጠላለ ነው የነሱን ጭብዮ ምናምን ዝም ብዬ አሾፋችኋለሁ ምናምን ነገር። አሁን ያለነው ክሮይደን ነው። ክሮይደን የሚባል ሰፈር ነው ያለነው። የሌለ በቃ አሳ ሰፈር ማለት ነው። እዚህ ሰፈር በየቀኑ እግዚአብሔርን ነው መላችሁ ሰው ይወጋል። በቃ ናይፍ ክራይም ምናምን ነገር በቃ እንደ ልብ ነው ማለት ነው። እና እኔ ትናንት ማታ ነበር የምትጨለ ስካና እንዲህ ያልኩ በቃ መጥቶ እስኪያገኘኝ ድረስ ካሁን ከሆነ ወግኝ አልወግኝ ምናምን ጭዌ እያልኩ ማለት ነው። ለማንኛውም እስቲ አሾፋችኋለሁ። ይኸው እንደምታዩት ክሮይደን የሚባለው ሰፈሬ ነው ለንደን ላይ። የማት ሀበሻ ምናምን ነገር ነው ያለው። እስፔሻሊ ደግሞ እንዲህ ጋንግ ምናምን የሚባል ነገር ጭው ያለ እዚህ። ብቻ አሁን እየሄድን ያለ ነው ወደ ሸፐርድ ቡሽ፣ ወደ ሀበሻ ሬስቶራንት ነው ከጀሞ ጋር ምናምን ነገር። ወደዛ እንሂድና ያለውን ጭዌ በደንብ ሹፍ ሹፍ እናደርጋለን ምናምን ነገር። እዚህ ጋር ላሹፋችሁ ጀለሶች የሚጫወቱትን ጭዌ ዩ ሰለሞን ይሰራ ነበር። እና ግን ፌመስ ታዋቂው አመን ሆነሽ በእርግጠኝነት ይህናን ማያውቀው ሰው አለ እንዴ? በፎስተር ጋር። ለማንኛውም እስኪ እየሄድን በመሀል ጭውውን ምናምን ነገር አስገባባላቸዋል። እንዴት ነሽ? አለሁልሽ። አሪፍ አለን አለን። ለማንኛውም አስገብኝ ማታ ወደ ሀገር እየሄድ ሀገር እየሄድኩኝ ሀገር የምሬን ነው ማረን አልነገርኩሽም። ኖ ዛሬ ነው ያወቅኩት ሀገር ተደውሎልኝ። የትኛው እስቲ ያዙ። ትራም ማለት ቱር ደሞ ትራም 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 ለንደን ላይ ሁለት ቦታ ልደት ነው እና እየሄድኩ ነው ዳገ። አዎ እዩ ስራ ምናምን እየሸኘኝ ነው። የምሬ ነው። ቪዲዮ እንሰራለን ምናምን ለደናት እናነገርከኝ
አረ ነንኪ ቱር እንዴ ይሰፈር እየነገርኳቸው ነበር ኮይደን ላይ ማለት ኮይደን ይባላል ምናን ይያልኳቸው ሁለት ቦታ ብቻ ነው ትራም ያለው እና አንዱ ክሬደን አረ ባክሽ ሁለት ቦታ ብቻ እዚና የሆነ ቦታ አላቆም ስሙ ለኔ እዚህ አለ አለ ብለ ማሰብ ነው እንዳለ ማሰብ ነው እንዴ አንድ የዛሬ አመት ክሬደን መጥቼ ማለት ነው እግዚአብሔር ነው ማለት የትሬኑ መስተውቱ ምናን ነገር አድቅቀውት ማለት በድንገት አይ የምር የምር ሲሪየስ በቃ ሲሪየስ ኬዝ ነው አላ እንዲ ኦ ብሎክ ምናም እንደሚባል አይደለም አራዋት ሰፈር ነው እኛ ግን እዚህ አንኖርም እና ምትባል ጀለሳለች ካወቃችሁ እሷ ካቡ ነች አይታችኋታልና ካቡ ተታፍታ ነው ምሮጠው ማንንም ማሰማ ተባጭራ ብላ ነው ምሮጠው እና ደግሞ ኢንኬዝ ማለት ነው እንተነ እዚህ ከቤልጅየም እና ምትመጡ ሰዎች በቃ ቀይ ባስ ካያችሁ ለንደን ናችሁ አ እዚህ አካባቢ ቀይ ሰውና ቀይ ባስ ካያችሁ ለንደን ናችሁ አይ ከኮሮናው በፊት ምናምን በጣም ያስፈራ ነበር አሁን ግን ጥቁሮቹ ምናምን እየበተናቸው ምናምን አለ እዚያ በቃ እዚ ረብሻም ይፈጥሮ ምናምን እየበተና አንቺ ግን ያጋጠምሽ ታሪክ ምናን የለም ምታጮች እኔ ሞተር እየነዱኝ ተቀብለኝ አራከል በስለት ማርያም ወሰዱት አረዳ ይሁላችሁ እዚህ ሀገር እንዲ ነው በመኪና ተከተሉኝና በቃ ስለት ወጡ አይደል በኢየሱስ ስም እየሰማችሁ ነው በስለት ነው ጭውት ነገር ስላችሁ እየቀለድኩ እንዳይመስላችሁ ከባድ ምን ትላለ እኔም በጣም ተናደድኩኝና ይቅርታ ብያቸው ተናደድኩኝና ይቅርታ ብያቸው ለማንኛውም እንደዚህ እንደዛ ያያልን የዛሬ ውሏችን ዛሬ ስለ ዛሬ እስቲ ነው ያ ማን ቆይ ለማንኛውም ይያልኳችሁ የነበረው እንደዚህ እንደዛ ያያልን የዛሬ ውሏችን እናሾፋችኋለን ምናምን ነገር ሰብስክራይብ ናፍቆዳ ሼሪንግ ይላ እና እንገናኛለን ደግሞ ዙር ዙር አንተሰበባ የራዶቹ አገር አንተሰበባ የራዶቹ አገር አዋዋ የለው ሽግ አንተሰበባ የራዶቹ አገር አዋዋ የለው ሽግ አንተሰበባ የራዶቹ አገር አንተው ክላ ያ እንግዲህ አሁን ያለ ነው ሸፐርድ ቡሽ ነው እንደምትሆን ሸፐርድ ቡሽ የሚባል ሰፈር ነው ያለ ነው ወደ ሀበሻ ሬስቶራንት እንጀራ ምናምን ነገር ጥሬ ስጋ ምናምን ነገር ወደዛ እየሄድን ነው ከጀለሶች ጋር። እዚህ ጋር የምትያቸው ይችኛውም ቲክቶከር ነች የምታውቁት ሄኖክን። እዛ ጋም እዝራ አዲስ ዩቲዩብ ጀምራ በቃ ያባበዱ ቪዲዮችን እየሰራች ነው ያለችው። ዛሬ ብቻ እስቲ ያበደ ቀን ነው እያሳለፍን ያለ ነው። ትንሽ ከቅዝቃዜ ውጭ ምናምን ነገር እብድዬ ነው እና ብቻ ያው ሸበርድ ቡሽ ነው ያለ ነው ወደ ሀበሻ ሬስቶራንት ምናምን ነገር አብድዬ ነው ምልህ አይደለም ያማን አባ እንዴ ናችሁ እና ወዴት እየሄድን ነው ቡሽ ነናውን ያለ ነው ስጋችንን ምናምን እንሸምታለን ምናምን ትሬን ውስጥ በቃ አባቲ ዘፈናችንን ከፍተን ሌላ ታ ምን ይላል ገሪ ኦሾ ልክ ነው ይለኛል እኔ አሁን ኦሾ እንዴ ታነባለሽ በቃ አንቺ ማማ ብለም እንዳለ እዚህ ደረጃ ላይ እየደረስን ነው ኦሾን እኔ አነበብኩትን ነገር እሷ ፈጣን እንዲ ይላሉ ሹ አይልም ይችላል ገበይ ኮሾ ፍልስፍና ማለት ነው አንድ ነገር ኮሾ ፍልስፍና ከየት ነው ልጀምር አንተ አሁን ኦሾ ነው አንተ በጣም አሪፍ ፈላስፋ ምትለው ለኔ እኔ አሁን አሪፍ ፈላስፋ ብትለኝ ሁለት ምናምን ጠራላለሁ ቢያንስ አንድ ጠራል አንድ ነገር በጣም ላይፍን የቀየረው ነገር ኦሾ ለኔ ላይፍን የቀየረው ለአልቀየረም ለምን ቀየረ እሺ በቃ በጣም እንድትወድ ያረገ አንድ አባባል ነገር እንድወድ ያደረገ አቆ ይበያመት I'm going to go to the next one.
Please remember to take all your personal belongings with you when you leave the train or change, please.